ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች የሮሃ ቲቪን የግንቦት 18 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የአብን ከፍተኛ አመራር የሆኑት አቶ የሱፍ ኢብራሂም በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። በመልእክታቸውም ከፖለቲካ ፓርቲዎች ጋር የምንሰራው በመርህ ብቻ መሆን አለበት ብለዋል። አቶ የሱፍ ከትላንት በስቲያ ፓርቲያቸው አብን ባወጣው መግለጫ ላይ እጃቸው እንደሌለበት ማሳወቃቸው የሚታወስ ነው። ዝርዝር መረጃውን የምናቀርብላችሁ ይሆናል። ከሰሞኑ በአዲስ አበባ እየተስተዋለ ያለው የጋዜጠኞችና የማህበረሰብ አንቂዎች እስር እየተባባሰ መጥቷል። በዛሬው ዕለትም የኢትዮ ፎረም የዩቲዩብ መገናኛ ብዙሃን አዘጋጅ የሆነው ጋዜጠኛ ያየሰው ሽመልስ ከቀኑ 7 ሰዓት ገደማ በጸጥታ ኃይሎች መወሰዱ ተሰምቷል። በተመሳሳይ ዛሬ ረፋዱን ጋዜጠኛና ጦማሪ ተመስገን ደሳለኝ ለጥያቄ ትፈለጋለህ በሚል መወሰዱን መዘገባችን ይታወሳል። ሙሉ መረጃውን የምናቀርብላችሁ ይሆናል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባል የሆነው አቶ ናትናኤል አለም ዘውድ በዛሬው ዕለት ፍርድ ቤት ቀርቧል። ሙሉ የችሎቱን መረጃ እናቀርብላችኋለን። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። መስከረም አበራ በባህር ዳር ከክልሉ ባለስልጣናት ጋር ከነበራት ውይይት በኋላ ነው የታሰረችው በሚል የሚሰራጨው መረጃ ሐሰት መሆኑን ባለቤቷ ገለጹ። ጋዜጠኛና መምህርት መስከረም አበራ ከአማራ ክልል ርዕሰ መዲና ባህር ዳር ወደ አዲስ አበባ እየተመለሰች በነበረችበት ወቅት በጸጥታ ኃይሎች መታፈኗ ይታወቃል። ትላንትና ዛሬ ደግሞ በማህበራዊ ሚዲያዎች መስከረም አበራ የአማራ ክልል ኮሚኒኬሽን አገልግሎት ዋና ዳይሬክተር አቶ ግዛቸው ጥሩነህ እንዳሳሰሯትና ከመታሰሯ በፊት በባህር ዳር በተካሄደው ውይይት ላይም እንደተሳተፈች መናገሯን የሚገልጽ መረጃ እየተሰራጨ ይገኛል። ይህንን መረጃ በሚመለከት ሮሃ ቲቪ ያነጋገረቻቸው የመስከረም አበራ ባለቤት አቶ ፍጹም ገብረ ሚካኤል መረጃው ፈጽሞ ሐሰት ነው፣ በውይይቱ ላይም አልተሳተፈችም፣ እንዲህ አይነት ነገርም ለማንም አልተናገረችም ብለዋል። እሺ፣ አንድ የተለቀቀ መረጃ አለ እና ጋዜጠኛ እና መምህርት መስከረም አበራ በፖሊስ ቁጥጥር ስር ሆና ሊጠይቅ የሄደ ሰው እንደተናገረው ወይም ለሱ እንደነገረችው ተደርጎ የወጣ አንድ ማስረጃ እንትን አለ የወጣ ነገር አለ። ያ ምንድን ነው የሚለው ባህር ዳር ስልጠና ላይ በነበረች ወቅት ባህር ዳር የአማራ ክልል ባለስልጣናት ጠርተዋት ሌሎችም አክቲቪስቶችን እና ጋዜጠኞችን ጠርተው የእንወያይ አይነት ነገር እንደነበር በዛም ላይ አቶ ግዛቸው ሙሉነህ የኮሚኒኬሽን ቢሮ ኃላፊው የተናገረው ነገር አለ እናንተ ወይም ስፔሲፊካሊ መስከረም ጠቅሶ አንቺ ከአማራ በላይ አማራ አይደለሽም ምናምን ምናምን ብሎ ተግጻጽና የወሰነ እንደ ዋርኒንግ አይነት ነገር እንደተናገረ ከዛ በኋላ አዲስ አበባ ስትደርስ አዲስ አበባ ባሉ ሰዎች በኦሮሚያ ብልጽግና ሰዎች በቁጥጥር ስር እንድትውል አድርጓል የሚል መረጃ የተለቀቀው እና ይህ መረጃ ደግሞ ትክክለኛ መረጃ አይደለም። ምክንያቱም በዛን ሰዓት ጋዜጠኛ እና መምህርት መስከረም አበራ በዛ ሴሽን ላይ በዛ ቦታ ላይ አልተገኘችም። ተጠርታ ነበር፣ አልሄደችም። ስለዚህ እሷ ባልሄደችበት የተባለ መረጃ ስለሆነ ያ እውነት አይደለም እና እነዛ ሚዲያዎች የለቀቁትም ሊያስተባብሉት ይገባል። ትክክል አይደለም። ምክንያቱም እውነት የሆነ ነገር ነው እንጂ መሆን ያለበት ያልሆነውን ያልተናገረችውን ያልገጠማትን ነገር ነው ያልሆነውን ነገር የተለቀቀ ነገር አለ። እኔም አይቼው ክሮስ ቼክ አድርጌያለሁ፣ አውቃለሁ፣ እሷን ጠይቄያታለሁ፣ ጠበቆቿንም በኩል አረጋግጠናል ይህንን ነገር የለም እና ይህን ነገር ማስተባበያ መደረግ አለበት ነው እና ለምን ተርበዝ ራሱ እንዲህ እንደሚባል አልገባኝም። ማንኛ እሷ ያላለችው ነገር ነው፣ ነገሩም ውስጥ አልነበረችበትም እና የተጠሩ አክቲቪስቶች እና ጋዜጠኞች ነበሩ፣ ግን በዛ ሰዓት ግን እሷ አልነበረችም፣ አልሄደችም፣ እንደዚያ ነገር አልገጠማል። አክለውም ወደ ባህር ዳር ያቀናችው በአንድ መንግስታዊ ባልሆነ ድርጅት ስልጠና እንድትሰጥ በቀረበላት ግብዣ መሰረት ነው ሲሉ ገልጸዋል። የሄደችበት ስልጠና ነበረ፣ አንድ ሰነድ ያዘጋጀችው ሰነድ ነበር። በአማራ ትግል ዙሪያ አቅጣጫዎች ምንድን የሚለውን ነገር ሰነድ አለ፣ ፐብሊክሊ የተለቀቀ ሰነድ ነው በጽሁፍም። ያ ሰነድ ዙሪያ በአማራ ተማሪዎች ማህበር ሲቪል ሶሳይቲ ነው ሬጂስተር ያደረገ ኤንጂኦ ነው፣ ስልጠናውን እንድትሰጣቸው ጠይቀው በዛ መሰረት ነው ያን ስልጠና ለመስጠት ሄደችው። ጋዜጠኛና መምህርት መስከረም አበራ ባሳለፍነው ሰኞ ፍርድ ቤት መቅረቧና ለግንቦት 29 መቀጠሯ ይታወቃል። የባልደራስ ለእውነተኛ ዲሞክራሲ አባል የሆነው አቶ ናትናኤል ያለም ዘውድ በትላንትናው ዕለት ታስሮ 3ኛ ፖሊስ ጣቢያ መወሰዱ ተሰምቷል። አቶ ናትናኤል ያለም ዘውድ በዛሬው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ የወንጀል ችሎት ከጠበቃው ጋር የቀረበ ሲሆን ፖሊስ ለፍርድ ቤቱ እንደገለጸው ናትናኤል ያለም ዘውድ ሁከትና ብጥብጥ እንዲቀሰቀስ ተልዕኮ በመቀበል ሰዎችን በመመልመል ህዝብና መንግስት እንዲጋጩ ቅስቀሳ አድርጓል ሲል ከሶታል። በመሆኑም የኤሌክትሮኒክስ ማስረጃዎችን
ምርመራ ለማከናወን ምስክሮችን ለማሰባሰብና ተጨማሪ ማስረጃዎችን ለመያዝ ተጨማሪ 14 ቀን የጊዜ ቀጠሮ ይሰጠን በማለት ለፍርድ ቤቱ ጥያቄ አቅርቧል። የአቶ ናትናኤል ያለምዘውድ ጠበቃ በምላሹ ደንበኛ የአቶ ናትናኤል የዲሞክራሲ ታጋይ ነው፣ በእሱ ላይ በተደጋጋሚ እየተደረገ ያለው እስርና ማንገላታት እርሱን ጨምሮ የዲሞክራሲና የነጻነት ታጋዮችን ለማሰላቸትና ለማሸማቀቅ የተጀመረ ዘመቻ ነው። ፍርድ ቤቱ እንዲህ አይነቱን የዲሞክራሲ አፈና ግምት ውስጥ ማስገባት አለበት ሲሉ ተከራክረዋል። በተጨማሪ የተባለው ሁከትና ብጥብጥ አልተፈጠረም፣ ተፈጠረ የተባለው ቅስቀሳ በግልጽ ምን እንደሆነ ፖሊስ አልገለጸም። ይህ በሆነበት ሁኔታ የአቶ ናትናኤል እስር ተገቢ አይደለም ብለዋል። ጠበቃው አክለውም ለቀጠሮ መጠየቂያ ምክንያት የሆኑት ነገሮች ገና ወንጀል ስለመፈጸሙ ለማጣራት እንጂ ፖሊስ ምንም አይነት የተፈጸመ ወንጀል ስለመኖሩ ማስረጃ የለውም ሲሉ ገልጸዋል። ይህም በመሆኑ ፍርድ ቤቱ በፖሊስ በኩል የቀረበውን ምክንያት ውድቅ በማድረግ አቶ ናትናኤል ከእስር ሊፈቱ ይገባል፣ በቀረበው የምርመራ መዝገብ የዋስትና መብት የሚጠበቅ በመሆኑ የዋስትና መብታቸው ሊከበር ይገባል በማለት ተከራክረዋል። ፍርድ ቤቱ የግራና ቀኝ ክርክር ከሰማ በኋላ የዋስትና ጥያቄውን ውድቅ በማድረግ ፖሊስ አለኝ የሚለውን ማስረጃ ይዞ እንዲቀርብ ለግንቦት 29 ቀን 2014 ዓ.ም ጠዋት 3 ተኩል ተለዋጭ ቀጠሮ ሰጥቷል። አቶ የሱፍ ኢብራሂም ከፖለቲካ ፓርቲዎች ጋር የምንሰራው በመርህ ብቻ መሆን አለበት አሉ። የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሩ አቶ የሱፍ ኢብራሂም ከሀገራዊ የፖለቲካ ኃይሎች ጋር የምንሰራውና የምንተባበረው በመርህ ብቻ ነው ሲሉ በዛሬው ዕለት በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። አቶ የሱፍ ከማናቸውም ጉዳይ የሚበልጠው የህዝባችን አንድነት መሆኑ አያከራክርም ብለዋል። አክለውም የፖለቲካ መዋቅሮችና የትግል ስነ ስርዓቶች ሁሉ የሚዘረጉት በዚህ አምድ ዙሪያ ሲሆን አላማቸውም ይበልጥ ለማጠናከር ይሆናል ሲሉ አስፍረዋል። የአማራን ህዝብ በፍጹም በመንደርና በእምነት ሸንሽነን ልንመለከት አንችልምም ሲሉ ገልጸዋል። አቶ የሱፍ ኢብራሂም ከትላንት በስቲያ ፓርቲያቸው አብን ባወጣው መግለጫ ላይ እጃቸው እንደሌለበት አሳውቀው ነበር። አቶ የሱፍ ከመነሻው የተፈጸመውን ጥሰት ለመረዳትና ለመቃወም ይህን ያክል ረዥም ጊዜ መቆየት አያስፈልግም ብለው እንደሚያምኑ በመግለጽ መግለጫውን መተቸታቸው ይታወቃል። በመልእክታቸው አሁንም ቢሆን ከህግ የበላይነት መርህ ጋር በጽኑ የተፋታነውን የአፈናና የእስር ተግባር በልኩ በመቃወምና በዋናነት የታዩ ጥሰቶችን በማንሳት ተቃውሞን በማስመዝገብ ላይ ብቻ ትኩረት ማድረግ ያስፈልጋል ብለዋል። ከመቼት አንጻርም ቢሆን የድርጅቱ ድርሻ የሆነውንና ያልሆነውን ነገር በቅጡ ለይቶ አላስቀመጠም ሲሉም አክለዋል። ድርጅቱ የህዝብ ተቋም እንደመሆኑና መግለጫውም የወጣው ለህዝብ በመሆኑ የሰፈረበት የማህበራዊ ገጽ ክፍል የአስተያየት መስጫው ዝግ ሊሆን አይገባም ነበር ብለዋል። አክለውም በተለያየ መልኩ ለረዥም ጊዜ ወዲያና ወዲህ ሲሰነዘሩ የቆዩ ጉዳዮችን ማጣቀስ ትክክል አይደለም፣ ወቅቱን የማይመጥን ሲሆን ይባስ ብሎ በተዘዋዋሪ መንገድ ለተፈጸመው አፈና ድጋፍ እንደ መስጠት ሊያስቆጥር ይችላል፣ ይህ ስጋት ይሰማኛል በማለት ተችተዋል። ጋዜጠኛ ያየሰው ሽመልስ በዛሬው ዕለት በጸጥታ ኃይሎች መታፈኑ ተገለጸ። ከሰሞኑ በአዲስ አበባ በጋዜጠኞች በማህበራዊ አንቂዎችና በፖለቲካ ፓርቲ አባላት ላይ እየተፈጸመ ያለው እስርና አፈና ተባብሶ መቀጠሉን የሚያመላክቱ መረጃዎች እየወጡ ይገኛሉ። በዚህም ኢትዮ ፎረም የተሰኘው የዩቲዩብ መገናኛ ብዙሃን አዘጋጅ የሆነው ያየሰው ሽመልስ ዛሬ ከቀኑ 7 ሰዓት ገደማ በአዲስ አበባ የካ አባዶ ከሚገኘው መኖሪያ ቤቱ በጸጥታ ኃይሎች ተይዞ መወሰዱን ጠበቃው አቶ ታደለ ገብረ መድህን ለሮሃ ቲቪ ተናግረዋል። የሲቪል ልብስ ለብሰው ነበር የተባሉት 4 የጸጥታ ኃይሎች ጋዜጠኛ ያየሰውን ወደ የካ አባዶ ፖሊስ ጣቢያ ወስደው ለትንሽ ጊዜ እንዳቆዩት የአይን እማኞችን ጠቅሰው ጠበቃው አስረድተዋል። የጸጥታ ኃይሎቹ ከቆይታ በኋላ ጋዜጠኛውን ወደ 3ኛ ፖሊስ ጣቢያ ይዘውት መሄዳቸውንም አክለው ገልጸዋል። ያየሰው ምንም እንኳን የአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ወደሚገኝበት ተወስዷል ቢባልም ጠበቃውም ሆነ ቤተሰቦቹ ይህ ዜና እስከተጠናቀረበት ሰዓት ድረስ በአካል እንዳላገኙት ለማወቅ ተችሏል። በተጨማሪም በዛሬው ዕለት ጋዜጠኛና ጦማሪ ተመስገን ደሳለኝ ለጥያቄ ትፈለጋለህ በሚል ወደ አዲስ አበባ ፖሊስ ኮሚሽን መወሰዱን ሮሃ ከምንጮቿ ሰምታለች። 2 ሲቪል የለበሱ የጸጥታ አካላት ስራ ቦታው መጥተው እንደወሰዱት ነው መረጃዎች ያመለከቱት። ጋዜጠኛ ተመስገን እስከ ዛሬ ለዘገባዎቼ የመረጃ ምንጮቼ የነበሩት የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኛል ሲል ለቢቢሲ ተናግሮ ነበር። መንግስት ሙሉ በሙሉ ወደ ወጥ አምባገነንነት የተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሄደው። ይህ በ1970 ዓ.ም ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎች ነበር የዞሩት። ኮሎኔል አብይም ይህንን ነው እያደረጉ ያሉት ሲል ተመስገን ሊታሰር እንደሚችል ጥቆማ ሰጥቶ ነበር። ተመልካቾቻችን፣ ከሮሃ ቴሌቪዥን ያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።